ውዳሴ ድንግል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለሙ አሜን። በሰኞ ዕለት የሚነበብ የውዳሴ ድንግል ማርያም ጸሎት። ታላቅና ግሩም የሆነ እግዚአብሔር አምላክ ጥንትና ፍጻሜ የለውም። ከዓለም በፊት የነበረ ነው፣ እስከ ዘላለምም ይኖራል። አቤቱ ፈጽመ ትረዳኝ ዘንድ ከምፈራው ሁሉ ታድነኝና ትጠብቀኝ ዘንድ እለምንሃለሁ፣ እማልድሃለሁ። አቤቱ የሰይጣንን ተንኰል ከኔም አስወግድ። የሰጠኸኝንም ልጆችንና ዘመዶችን ገንዘቤንም ሁሉ ባርክልኝ። ያዕቆብንና ልጆቹን እንደባረክ እንደዚሁም እኔንና ባሪያህን እንዲሁ ባርከን። ከክፉ ሁሉ ጠብቀን ለዘላለሙ አሜን። በዕለተ ማክሰኞ የሚነበብ የውዳሴ ድንግል ጸሎት። ጌታ ሆይ የዚህችን ቀን በረከትና ጥንቷን አሳየኝ። ጸሎቴን ስማ፣ ስለቴንም ተቀበል። ኃጢአቴንም ይቅር በል። ወደ ቀማኞች እጅ አትስጠኝ። የሰይጣንን ተንኰል የባለሥልጣናትን ቁማርና የጎረቤትን ጥል ከኔ ላይ አስወግድ። ሐዘንንና ችግርን ከኔ ያርቅ። ፈቃድህን እፈጽም ዘንድ የልቤን ዐይኖች አብራ። አንተን እንደ ፈራህ አድርገኝ። ደጎች ባሮችህን እንደ ጠበቅ እኔንም ባሪያህን በቀንና በሌሊት ጠብቀኝ። አቤቱ አበሳዬንና በደሌን ይቅር ትለኝ ዘንድ በጻድቃን ልመና እለምንሃለሁ፣ እማልድሃለሁም። በፊቴም በኋላዬም ጠብቀኝ፣ ይቅርም በለኝ። ከቀናተኛና እኔን ከሚፈልጉ ሁሉ አድነኝ። አንተን ታምኛለሁና በአንተ ስለታመንኩ ያለ አንተ አምላክም የለኝም። አቤቱ ልመናዬን ስማ፣ ፈቃዴንም አድርግ። ልጆቼንና የጥምቀት ልጆችን ሁሉ ጠብቃቸው። ጥንት የሌለህ ቀዳማዊና ፍጻሜ የሌለህ ዳህራዊ ሆይ አበሳዬንና በደሌንም ትደመስስ ዘንድ ለአባቴና ለእናቴ ራርተህ በደላቸውን ይቅር ትላቸውም ዘንድ እለምንሃለሁ፣ እማልድሃለሁ። እኔንም በይቅርታና በቸርነትህ ከደጋጎች ባሮች ጋር በመንግሥትህ በአንድነት ጨምረኝ። ከበደሌ ፊትህን መልስ፣ በጎነትህን ከኔ ላይም አታርቅ። በእውነት ለሚጠሩ ሁሉ የምትሰማ ሆይ የኔን የኀጢአተኛውን የባሪያህን ጸሎትንም ስማ፣ ስለቴንም ተቀበል። ይህች መንግሥት፣ ኃይል፣ ክብርና ምስጋና ላንተ ናትና ለዘላለሙ አሜን። በዕለተ ረቡዕ የሚነበብ ውዳሴ ድንግል ጸሎት። እግዚአብሔር አምላክ ሆይ ስምህ ይባረክ። ስውርና ግልጥ የሆነ ጸጋን ሁሉ ስለሰጠኸኝ ሁልጊዜ አመሰግንሃለሁ። አቤቱ ይህች ቀን የተባረከችና የተመሰገነች ትሆን ዘንድ ታደርግልኝም ዘንድ በክብርህና በግርማህ በኃይልና በመለኮትህ እለምንሃለሁ፣ እማልድሃለሁ። ጸሎቴን ስማ፣ ልመናዬን ተቀበል። ኃጢአቴን ለማቃለል የተወደደ የልጅህን ሥጋና ክቡር ደሙን ለመቀበል የተዘጋጀው እንደሆነ አድርገኝ። ፍርሃት በሌለባት ረድኤት ጠብቀኝ። ነፍሴን ከሚፈልጓት ክፉዎችም አድነኝ። አቤቱ ትዕግሥትንና ትምክህትን፣ ቂምንና ቅናትን፣ ዓመፅንና መዓትን፣ ስንፍናንም ሁሉ ከኔ አርቅ። አቤቱ በይቅርታና በቸርነት ብዛት ብዙም ሆነ ትንሽ የተሰወረም ሆነ የተገለጠ አበሳዬንና በደሌን ሁሉ ይቅር በለኝ። አቤቱ በቅዱስ ወንጌል ትእዛዞች የምመራ አድርገኝ። ሰይጣንንና ሰራዊቱን ተንኰሉንና የሕሊናውንም ክፋት ከኔ አርቅ። መልካሙን ሁሉ ያደረክልኝ
እኔ ባሪያህን ድሃው ምስኪንና ወራዳና ደካማ ነኝና። እኔ በደልኩ፣ አንተ ግን የጸጋህን ሀብት ሰጠኸኝ። እኔ በደልኩ፣ እመለስ ዘንድ ጠበቅከኝ፣ ነገር ግን አልተመለስኩም። ወደ ቀናች ጎዳና መራሃኝ፣ እኔ ግን ሳትኩኝ። አቤቱ ዛሬም እለምንሃለሁ፣ እማልድሃለሁ፣ እንደ ይቅርታም ብዛት ይቅር በለኝ። በምሕረትህ በቸርነት ማረኝ፣ በፍቅርህም አረጋጋኝ። እኔን ኀጢአተኛ ባሪያህን በክንፎች ጥላ ስር ጋርደኝ። በሄድኩበት ሁሉ መንገዴን አቅናልኝ፣ በሰላምና በደህናም አስገባኝ። መልካም ሥራንም የምወድ መጥፎ ሥራን የምጠላ አድርገኝ። አንተ መሐሪ ይቅር ባይ ነህና ክብርና ምስጋና ውዳሴና ስግደት ላንተ ይገባሃል ለዘላለሙ አሜን። በዕለተ ሐሙስ የሚጸለይ ውዳሴ ድንግል ጸሎት። ስፍር ቁጥር የሌላቸው በጎ ሥራዎችንና በረከትን ሁሉ በእኔ ላይ አብዝቶ ስለሰጠኝ ስጦታ ሁሉ እግዚአብሔርን ሁል ጊዜ አመሰግነዋለሁ። አቤቱ ባንተ ላይ ታመንኩ፣ ጠብቀኝ አትጣለኝ። ባንተ ለሚታመኑ አትንቃቸውምና ትሕትናዬን ድካሜንም ተመልከት። ኀጢአቴንና በደሌን ይቅርበል፣ ወደ መልካም መንገድ ምራኝ። ፈቃዴን ሁሉ አድርግ፣ ፍላጎቴን ፈጽምልኝ። ከጠላቶቼና በእኔ ላይ ክፉ ነገር ከሚሠሩ ሁሉ አድነኝ። አቤቱ ሰይጣንንና ሰራዊቱን ሁሉ ከኔ ያርቅልኝ። ፍጹም የሆነች ንስሐን ስጠኝ። ኀጢአቴን ሁሉ ይቅርበል፣ ጥሩ ሥራ እንጂ ልጅ ወይንም ገንዘብ ወይንም ብዙ ሰራዊት በማይጠቅሙበት በዳግም ምጽአት ዕለት ይቅር በለኝ። አቤቱ ጠብቀኝ፣ በችግሬም ቀን አድነኝ። አብርሃምንና ዘሩን እንደባረክ ባርከኝ። አቤቱ በቀንና በሌሊት በጠዋትና በማታ ጠብቀኝ። ከክፉ ቀንና ከጥፋትም ዘመን አድነኝ። ከአመፀኛ ሰውም አድነኝ። ልቤን አንጻ፣ በቅድስት ጥምቀትህም ከተጠመቁ ጻድቃን አገልጋዮችም ጋር ጨምረኝ። አቤቱ በእኔ ላይ ስለመጣው ሥራ ሁሉ እንዲሁ ፈጽሜ አመሰግንሃለሁ። ረሃብም ቢሆን ወይንም ጥጋብም ቢሆን፣ ጤናም ቢሆን ወይንም ደዌም ቢሆን፣ ደስታም ቢሆን ወይንም ሐዘንም ቢሆን፣ እግዚአብሔር አምላኬ ፊትህን ከኔ አትመልስ፣ ይቅርታህንም ከኔ ላይ አታርቅ። ቅዱሳንህን ደስ እንዳሰኛቸው ደስ አሰኘኝ። እኔን ኀጢአተኛውን ባሪያህን ከገሃነመ እሳት አድነኝ። የአባቴንና የእናቴንም ኀጢአት ይቅር በላቸው። ሁሉ ይቻልሃልና ለአንተ ፍጹም ምስጋና ይገባል ለዘላለሙ አሜን። በዕለተ ዓርብ የሚጸለይ የውዳሴ ድንግል ጸሎት። እግዚአብሔር አምላክ ሆይ በአንተ ታመንኩ። የአብርሃም የይስሐቅ የያዕቆብ አምላክ ሆይ አቤቱ በዚህች ዕለት በዚህች ሌሊት ተስፋ የማደርገውን አሳየኝ። ተንኰልን ሁሉ ከኔ አስወግድልኝ። ጸጋንና ሞገስን ስጠኝ። በማይሆነኝ እንዲሁ አታድክመኝ። አቤቱ ሁል ጊዜ አመሰግን ዘንድ ለክብርህም እሰግድ ዘንድ በፊትህ እንድቆም እርዳኝ። አቤቱ ለምንሃለሁ፣ ጾሜንና ጸሎቴን ተቀበል። ይቅርታንም ከኔ አታርቅ። ትእዛዝህን ወደምፈጽምበት ምራኝ። ፍቅርህ አብርሃምን ወዳጅህን ይስሐቅን ቅዱስ ያዕቆብን እንደባረከ እኔንም ባርከኝ። ኃይልንና ጽናትንም ስጠኝ። በቸርነትህና በይቅርታ በጎውን ሁሉ ስጠኝ። የፊትና የኋላ በደሌን ኀጢአቴን ሁሉ ይቅርበል። አቤቱ በክፎች ጠላቶች ላይ ማሸነፍን ስጠኝ። ሰይጣንንና ጋንንትን ከኔ አስወግድ። አንተ ይቅር ባይ ነህና ማረኝ። ይቅርም በለኝ። በአንተ ታምኛለሁና ስማኝ። በአንተ ተማጽኛለሁና ተማጸነኝ። አንተን ፈልጌአለሁና አትጣለኝ። በቸርነትህ በይቅርታ
እኔን ኃጢአተኛው ባሪያህን ከጥፋትና ከችግርም ሁሉ አድነኝ። በክፉዎች ጠላቶቼ እጅም አትስጠኝ። በቀንና በሌሊት በክንፎች ጥላ ጋርደኝ። የአባቴንና የእናቴን ኃጢአት ይቅር በል። አንተ የልብን ታውቃለህና፣ አንተ ልብንና ኩላሊትን ትመረምራለህና ሁሉ ይቻልሃል። ለአንተ ፍጹም ምስጋና ይገባል ለዘላለም አሜን። በዕለተ ቅዳሜ የሚነበብ የውዳሴ ድንግል ጸሎት። ሰማይና ምድርን በውስጡ ያለውን ሁሉ የፈጠረ እግዚአብሔር ይመስገን። ቻይና አሸናፊ ነው፣ ሰጭና አስተማሪ ነው፣ ደግና ይቅር ባይ ነው። ጥንት የነበረ ለዘላለም የሚኖር ሁሉን ያውቃልና፣ እርሱን የሚያውቀው የሌለ ሁሉን ይችላል፣ የሚሳነውም የለም። አቤቱ ኃጢአቴንና በደሌን ይቅር ትል ዘንድ ከፍ ባለች ቀኝህና በጸናች ክንድህ ትጠብቀኝ ዘንድ በክብርና በግርማ በኃይልና በመንግሥትህም እለምንሃለሁ እማልድሃለሁ። አቤቱ አንተ ነፍስን የምትገድልና የምታድን የምታሳምምና የምትፈውስ ነህና ከሕመምና ከችግር ሁሉ ታድነኝና ትፈውሰኝ ዘንድ እለምንሃለሁ። አቤቱ ፈጽሜ የበደልኩ ይቅርም በለኝ። የሠራሁትን ሁሉ ኃጢአት በደል አቃልልኝ። መንገዴን ወደ መንገድህ አቅና፣ ወደ ጥፋት አታግባኝ። እርዳኝ፣ ጠብቀኝ፣ ከምፈራውና ከክፉ ሁሉ ፈጽመህ አድነኝ። አቤቱ ፈቃድህን ወደምፈጽምበት ምራኝ። ሰይጣንንና ሰራዊቱን ሁሉ ከኔ አርቅ። በክብርህና በግርማህም ከንጉሥ መዓት አድነኝ። አቤቱ የወንድሞችን ፍቅር ስጠኝ። እኔን ባሪያህን እንዲሁ በችግሬ ቀን እርዳኝ። አንተን ተስፋ አድርጌያለሁና ባንተ ታመኛለሁና ባንተ ላይም እስከ ዘላለም ታመንኩ። አሜን። በዕለተ እሁድ የሚነበብ የውዳሴ ድንግል ጸሎት። ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ ጸሎቴንና ምልጃዬን ትሰማ ዘንድ እለምንሃለሁ እማልድሃለሁ። በቅዱሳን ስሞችህ እማጸናለሁ። ከክፉ ሁሉ ጠብቀኝ። ሰይጣንንና ሰራዊቱን ከኔ አርቅልኝ። ከወጥመዱም አድነኝ። ተንኰሉንም ከኔ አስወግድ። አንተን ታመኛለሁና አቤቱ በትእዛዝህና በፈቃድህ እንድሄድ አድርገኝ። ወደ ጽድቅና ወደ ዘላለም ወደ ሰላም መንገድ ምራኝ። በማይተኙ ዐይኖችህ በማያንቀላፉ ቅንድቦችህ ትጠብቀኝ ዘንድ እለምንሃለሁ እማልድሃለሁ። በምሕረት ማረኝ፣ በክንፍህ ጥላም ጋርደኝ። የዚች ቀን መጀመሪያዋ መልካም እንዲሁም መሰላሏንም በጎ ፍጻሜዋንም መጨረሻዋንም ቀና አድርግልኝ። አቤቱ ለኃጢአት የስርየት ቅዱስ ሥጋህንና ክቡር ደምህን ለመቀበል የተዘጋጀው ሆን ዘንድ በረከትን አትለኝ። በምቀመጥበትና በምነሳበት በምገባበትና በምወጣበት ቀንና ሌሊት ጠብቀኝ። መንገዴንና አካሄዴን ወደ ሰላም መንገድ አቅና። ወደ ክፉዎችም ጠላቶች አትስጠኝ። ሕይወትንና መድኃኒትን ስጠኝ። አቤቱ ይቅርም በለኝ። ለአንተ የሚታዘዙ ስምህንና አንተንም የሚያመሰግኑ የተባረኩ ልጆችህን ስጠኝ። አቤቱ የጸጋን ሀብት ትሰጠኝ ዘንድ በዚህች የተባረከችና ያማረች ቀን እለምንሃለሁ እማልድሃለሁም። አቤቱ ኃጢአቴንና በደሌን አንተ ታውቃለህና ደምስስ፣ አታስብብኝም። ዳግመኛም በትንሹም መልካም ነገሮችን ታያለ። ለእኔ ብዙ ታደርግልኝ ዘንድ እለምንሃለሁ። ዳግመኛም ሐዘኔን ሁሉ ታውቃለህና አቤቱ በቸርነት ፈጽምልኝ። አቤቱ ሳላይና ሳይሰማ ለትሎች ምግብ በምሆንበት ቀን ይቅር በለኝ።
አቤቱ በሥጋ የወለዱኝንና በመንፈስ ያሳደጉኝን አባትና እናቴን ጥሩ ስጦታን ስጣቸው። ከሞት ፍርድም አድናቸው፣ ዘወትር ከቅዱሳን ጋራም ጨምራቸው። አቤቱ ምግባሬን አሳምር፣ ኃጢአቴንም ይቅር በል። በዚህች ዕለት በታወቀች ቅድስት ትንሣኤ ጠብቀኝ። ስለ እርሷ ለሰው ልጅ ፍጥረት ሁሉ ድኅነትም ሆነ። አቤቱ ፈቃድህንና ትእዛዝህን እንድፈጽም የልቤንም ዐይኖች ታበራ ዘንድም እለምንሃለሁ። ሁሉ ይቻልሃልና ኃጢአቴን ሁሉ ይቅር በለኝ። የኔን የኃጢአተኛውን የባሪያህን የገሌን ክፉ ሥራን ሁሉ ከኔ አትፈልግ። በቸርነትህና በይቅርታ ከገሃነመ እሳት አድነኝ። ለአንተ ዘወትር ፍጹም ምስጋና ይገባልና፣ አሜን። እመቤቴ ማርያም ሆይ በጸሎትሽ በስዕለትሽና በቃል ኪዳንሽ ከልጅሽ ዘንድ ለእኔ ለኃጢአተኛው ለባሪያሽ አስራት ስጭኝ ለዘላለሙ አሜን። እንደ ቸርነት አቤቱ ማረን፣ አቤቱ ማረን። እንደ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴም አንጻኝ፣ ከብዙ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬን በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁኝ፣ ክፉም አደረግሁኝ። አሁን ይቅር በለኝ፣ ከፊት ወደቅሁኝ፣ ከፊት ወደቅሁኝ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ተባርክ ዘንድ ሀገራችንን
ሃይማኖታችን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።